ከሁሉም ነገር ግን ያሳዘነኝ የልጆቼ ፎቶ ከህፃንነታቸው ጀምሮ እና እስካሁን ድረስ ያሉትን ምናልባት መቃ አሁን ትንሿ ልጄም አመቷን ይመጣ ነው አንድ ወር ነው የቀራት እና ብዙ ፎቶዎች ያስቀመጥኳቸው አሉ ከአንድ ወር ጀምሬ ከተወለደች ቀን ጀምሮ እና እሱ ነገር ትንሽ አናዶኛል። ከዛ በተረፈ ግን መስረቃችሁ ሳይሆን ፋይሎች ምናምን እና 6000 ብር ከዛ በኋላ ስልኬ ሌሎች እኔ በ25000 ብር እኮ ስልክ መግዛት እችላለሁ። 15 16 17000 ወደዳችሁ የቻናል ቤተሰቦች በሙሉ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እንግዲህ ዛሬ ማስተላለፍ የምፈልገው መልእክት አለኝ። ያው አንዳንድ ጊዜ ብዙዎቻችሁ ገጥሟችሁ ሊሆን ይችላል፣ ያልገጠሟችሁ ሊኖር ይችላል። በህይወቴ ግን እንደ ዛሬ ተፈትሼ አላቅም፣ እንደ ዛሬ ገጥሞኝም አላቅም። እውነት ለመናገር ውድ ተመልካቾቼ ያጋጠመሽ ነገር ምንድን ነው ካላችሁኝ፣ ያው በአሁኑ ሰዓት በጣም ብዙ ሌቦች እየተስፋፉ ነው እና ዛሬ ደግሞ እኔም ለሌባ ተጋላጭ ሆኛለሁ ማለት ነው። ዛሬ ሰኔ 16 ማለት ነው። ምን መሰላችሁ፣ ዛሬ ልክ 3 ሰዓት አካባቢ ነው የወጣሁት ከቤት ማለት ነው። ከቤት ወጥቼ ያው ደሞዝ ነው፣ ደሞዝ ትናንትና ነበር የገባው። ስለዚህ ግዴታ እኔ ሄጄ ነው የማወጣው ውስትርሊን። ከዛ አስመንዝሬ ጨርሼ የልጆቼም ልደት ስለደረሰ የምገዛዛቸውን ነገሮች በቃ በሰዓቱ ገዛቼ ወደ ቤት ልመለስ ነበር ያሰብኩት። ነገር ግን ያላሰብኩት ነገር ገጠመኝ። እኔ ይሁን ብዬ ተቀብያለሁ። ነገር ግን ለእናንተም ለተመልካቾቼ ማሳወቅ ስላለብኝ ልንገራችሁ ብዬ ነው። ያው እኔ የጠፋኝ ጠፍቷል፣ ምንም ማለት አይቻልም። ለእኔ ያለው ስላልሆነ ነው ብዬ ነው የማስበው። ነገሩ ግን እንዲህ ስለሆነ ልንገራችሁ፣ ምናልባትም ሊጠቅማችሁ ይችላል። እንደዚህ የሚያጋጥማችሁ ሰዎች ያው እንግዲህ ምን እንደምላችሁ አላውቅም። እኔ በደብረ ብርሃን ሲሉ ሰማለሁ እንጂ የምር ያለ አይመስለኝም ነበረ። ይሄ በባጃጅ 2 3 ሆነው የሞላ ባጃጅ ነው ንጉቡ ምናምን አዲስ አበባ ነው እኔ የማውቀው። ምክንያቱም ታክሲ በቃ 5 6 እየሆኑ የሞላ ነው ምናምን ብለው ሻሻ የሚሰሩት አዲስ አበባ ነው የተለመደው እንጂ እኔ እዚህ ደብረ ብርሃን ሲሉ ሰማለሁ። ግን እኔ አጋጥሞኝ ስለማያውቁ በቃ ሲደርስባችሁ ነው ለካ ማንኛውም ነገር የምታውቁት። እና ተመልካቾች ዛሬ የተሰረቅኩትን ብነግራችሁ አሜና ጫጫጎች የኔ ልጅ ምን ልበላችሁ። እኔ በቃ ሁሉን ነገር እኔ ሰርቼ አውርቼ ስለሆነ የማገኘው ምንም አይመስለኝም። ብዙ የለፋሁበት ነገር የለም። ያው ምናልባት ከልጅ ጋር ሆኜ ከእናንተ ጋር በቃ በስነስርዓት ቪዲዮ ሳልቀርጽላችሁ እና ምትሰራ ትንሽ ሊሰማኝ ይችላል። ከዛ በተረፈ ግን እንደዚህ አውርቼ ብር ስለማገኝበት ብዙም አልጨነቅም። ማለት የጉልበት ስራ የምሰራው ነገር የለም። ይሄ ማለት ራሳችሁ የምትዝናኑበት ራሳችሁ እንትን የምትሉበት ስለሆነ ይብላኝ ለሌባው። ደግሞ እንደገና ያው ስራም ስለሆነ ለእነሱ ስራ ብለው ስላሰቡት እንግዲህ ምን ልበላችሁ። ለማንኛውም ወደ ገደለው ስገባላችሁ ተመልካቾች፣ ያው ስልኬ የለም። ከመነዘርኩት 35000 ብር አካባቢ ዛሬ ደሞዝ ተቀብዬ ነበረ። ከዛ በኋላ 10000 ብሩን ዝም ብዬ ያስኩትኝና ለማንኛውም 5 ኪሎ በርበሬ፣ 3 ኪሎ የሚባለው ስኳር፣ 5 ሊትር ዘይት አሁን ይሄ ምን ይጠቅማቸዋል? ስልኬን 6000 ብር፣ ከዛ የተረፈም ብር አለው። ግን እኔ ዛሬ ያወጣሁትን ብቻ ነው የምነግራችሁ። ምክንያቱም ኪሴ ያስኩት ቦርሴ ውስጥ ያለው ስንት ብር እንደሆነ አላስታውሰውም። በእርግጥ ግን 10000 ብር እንዳያስኩ ከ35000 ብር ስቀበል ዝም ብዬ 10000 ብር እንትን አልኩና 5000 ብሩን ደግሞ የቤት ኪራይ ዛሬ እንኳን ዘሌ ላግዘው ብዬ 5000 ብር ገባው ማለት ነው። ምክንያቱም ልጅ ለዘሌ ነው ትቼ የወጣሁት፣ ቶሎ መድረስ አለብኝ ብዬ ልክ 6 ሰዓት ይሆን ብቻ ትንሽ ነው የቀረው
خمسة كل كوابينو ترى شيء لك سمعتها يتقع يا ورطنيال بك أنا منو مالك سو سو جن ده لاست أوصل كفيت عند سوتش إنه نبرة كذا سنا وردو كهذا سوست نبرو مالسنو كذا ولا أهونو ما عندنا وردة كذا عندنا سوارت نين ريفون كون ترافيك دمو كفيلا في لاسلا نبرة فيت لا يلوم لجوردة كهلا ميا لوم لجوردة مال سوارت نيجا باو نسولة تالو شيفير على سوست أجن مالسنو هيدن كذا كذا ألا نديرن نين جاتني بتشاس اللاسين ألفا بتشاني وري ما كنت أمسني زرو زرو إني راسي ناقنيت ما كنت أنا كمان إني يوم مارس منا لك ما كنت أزي راسي نبياز على رمون دكنا لك زا أور رونيات كذا بفيت كن وريت يهيد بتشاس كاس اللاسي قاعد تزيلني الليلة وكن مارس منا يات ندالن يات بك من الجراج من هنا على كمال اسمنا كذا لك راسين بجانا يا رب ونزل من نجار كابوسيكا أسبي زي جزاتم يا بربريم يا أني كهول من نجار يا كوتشني عند نجارنا سلكو لا يالو فايلو تشارو مكناتو نانتا هولاتشم سووتش يا راسات شو يمتلوت فايل ويم انترنت لا يمايوت اف بزو انتو تشالاتش بزو فوتو تشالاتش بيان سيل جو تشيرا بوتاتشون يا لوسي تاتاو من سيلو بكا من لبلاتشونا من الوات ميديا لاي كوتا يعني فيديو تشي كذا بفيت بكا على بتشا ينور الو فوتو تشم فيديو تشم يلا ان انت يلا يا تشاتشو بكا لراساتشو بتشا كاساتشو يمتاسكمتوس وين فوتو انستاتشو يمتاسكمتوس بزو فايل لينوراتشو تشيلا ማንም ያችንም ሰው ሰው ስፖን ድረስ ማለት ነው ምናልባት እነዛ ፋይሎች ምክንያቱም ፓተርኑ የስልኬ ፓተር ቀላል ስለሆነ ምናልባት ከተከፈተላቸው ሚዲያ ላይ ከወጣ ያው ተመልካቾች እኔ ወይ ለወንድ ልኬ እንዳይሆን በዛ ላይ ደግሞ ትዳሬ እንዲጠበስ ስለማልፈልግ ምናልባት በቃ አጉል ከን የማይጠበቅ ነገር አላግም ብቻ ይኖረኛል ብዬ አላስብም ግን ምናልባት ተሳስቲ ወይ የተነሳት ካለ ከተለቀቀ ምናልባት ነው ምክንያቱም ታዋቂ ስትሆኑ እንደዚህ አይነት ነገር ሲያጋጥማችሁ ግድ ነውና በእኛ ስማችን ስለሚበረታ ምናልባት እንግዲህ ተመልካቹ ወይ ለወንድ ልኬ እንዳልሆነ ወይ ተጻጽፌ እንዳልሆነ ያው ስልኬ ስለተሰረቀ ምናልባት እሱን ነው የፈራሁት እንጂ እኔ በርበሬውም ችግር የለውም እገዛዋለሁ ዘይቱንም እገዛዋለሁ ስኳሩንም እገዛዋለሁ ስልኩም የዘለይ ስልክ ስላለ እኔ ራሴ እስከምገዛ ድረስ በዘለይ ስልክ መጠቀም እችላለሁ እንግዲህ ምናልባት እንግዲህ ወይ ኢንተርኔት ተጠቃሚ ከሆንክ እንግዲህ ምናልባት ዩቲዩብ ያ ኦሬዲ ስልኬን ማዘግቻለሁ በነገራችን ላይ እና ስልኬን ማውጣት እችላለሁ ዛሬው ነው ግን አታወቅም ስልኬ ኢሜሌ ምናምን ስላለ ስልኬ እዛው ላይ እንትን ካለ ፓስወርድ ከተቀየረብኝ እንግዲህ ውድ ተመልካቾች ምናልባት እንግዲህ አለቀ ምናልባት ነገሩ ሌቦች ስራችሁ ነው ሳላደንቃችሁ አላልፍም እኔ በራሴ ምክንያቱም የስራ ፈጠራችሁ ደስ ይላል ግን አደንዝዛችሁ ይሄ የሚባለው ነገር ምን ልበላችሁ እኔ እንጃ እኔ ስላለኝ ምንም አልተሰማኝም ግን የሌላቸው ሰዎች ዝም ብለው መግዛት የማይችሉ ሰዎች ባታሳቅቋቸው በቃ ምን ልበላችሁ እኔ የምለው ሁላ ጥፍት ብትብሎብኛል ስናግራችሁ ተመልካችሁ ግን መናገር ስላለብኝ ለእናንተም ይጠቅማችኋል ብዬ ስላሰብኩ ነው እና በተቻላችሁ አቅም ጥንቃቄ ማድረግ አለባችሁ እኔ በነገራችን ላይ
እስከ ዛሬም ተሸውጄ አላቅም። በሌዋ አጋልጦኝ አያቅም። ግን ዛሬ እንዴት እንዳገኘኝ አላቅም። ዛሬ እንዴት እንዳገኘኝ አላቅም። ግን እንግዲህ እግዚአብሔር ይመስገን አንዳንድ ጊዜ ብር ሲመጣ አብሮ የሚሄደው ነገር አለ አይደለም? ያ ነገር ነው መሰለኝ። እና እኔ አሁን 35,000 ብር አግኝቻለሁ። ቢጠፋኝ እንግዲህ አስቡት፣ 10,000 ብር ነው። ስለዚህ 25,000 ብር አለኝ ማለት ነው። እኔ በ25,000 ብር እኮ ስልክ መግዛት እችላለሁ። 15,000 16,000 17,000 ምናምን። ግን እንደዚህ ሌለ አንዳንድ ጊዜ በቃ ህይወት እንደዚህ ይፈትሻቸዋል ማለት ነው። አሁን ለምሳሌ 35,000 ብር አገኘው በቃ ይዞ ሄደ ማለት ነው። ይዞ የሚሄደውን ይዞ ሄደ። አንዳንድ ብር ለካ አሲዳን ብር ነው ማለት ትችላላችሁ። እና ውድ ተመልካቾቼ እንግዲህ ዛሬ የዛሬ ውሎ ይህንን ይመስል ነበረ።